አውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ አንድ ጨዋታ ዛሬ ምሽት ይደረጋል። ማንቸስተር ሲቲን ከሪያል ማድሪድ በኢቲሃድ ያገናኛል። ምሽት 4 ሰዓት ላይ ነው ጨዋታው የሚደረገው። ስለ ሁለቱ ክለቦች ጨዋታ የተወሰኑ ሐሳቦችን እናነሳለን። በተለይ ፔፕ ጓርዲዮላ ከጨዋታው አስቀድሞ ስለሰጠው አስተያየት ምናነሳው ጉዳይ ኖሮናል። የአጫጭር ጉዳዮችንም በተመለከተ እንደዚሁ ጆርጂዮ ኬሊኒ ከጣሊያን ብሔራዊ ቡድን ራሱን ለማግለል ስለመወሰኑና አንድ ጨዋታ ብቻ ከዚህ በኋላ እንደሚያከናውን ለብሔራዊ ቡድኑ አስታውቋል። አንቶኒዮ ሩዲገር ወደ ሪያል ማድሪድ የሚያደርገው ዝውውር ለመጠናቀቅ ከጫፍ ስለመድረሱ እንደዚሁ እየተሰሙ ያሉ መረጃዎች አሉ። ቼልሲን በተመለከተ ከሽያጩ ጋር አዲስ መረጃዎች ወጥተዋል። እሱንም እናነሳለን። ስለ ማህመድ ኤሌኒና ስለ አርሰናል ቆይታ እንደዚሁም አርሰናል በክረምት የዝውውር መስኮት ሊያስፈርማቸው ስሙ ከተያዘባቸው ተጫዋቾች ጋር በተገናኘም የምናነሳው ጉዳይ አለን። ስለ ማንቸስተር ዩናይትድ እንደዚሁም ስለ ባርሴሎና ጨምሮ ሌሎች እንግዲህ በአጫጭር ጉዳዮቻችን የምንመለከታቸው ጉዳዮች ናቸው። ኒውካስል ዩናይትድ በክረምቱ ትልልቅ ዝውውሮችን እንደሚያደርግ ይጠበቃል። ከነሱ መካከል ከወዲሁ ከነማን ጋር ስሙ እየተያዘ ነው የሚለውንም እናነሳለን። በ34ኛው ሳምንት የእንግሊዝ ፕሪሚየር ሊግ ትላንትና ምሽት አንድ ጨዋታ ተደርጓል። ክሪስታል ፓላስ ከሊድስ ያደረጉት ጨዋታ ያለ ግብ 0-0 ነው የተጠናቀቀው። ትላንትና በክሪስታል ፓላስ ከሊድስ በተሻለ በኳስ ቁጥጥርና ድሎችን በመፍጠር የተለየው ቡድን ነበር። ማቴታ ትላንት በጣም አስደናቂ እድል አግኝቶ ነበር። በክሪስታል ፓላስ በኩል ግን ሳይጠቀምበት ቀርቷል። ከዚያ ውጪ ዊልፍሬድ ዛሃ በጣም አስደናቂ እድሎች ነበሩ ትላንትና ግን ግብ ጠባቂው ሜሊዬ በጣም አስደናቂ ምሽት ነበር ያሳለፈው። በጣም ጥሩ ሙከራዎችን ሲያደርግ ያመሸውን የዛሃ ኳሶች በማምከን ትላንትና ተሳክቶለት አምሽቷል ሜሊዬ። ሊድስ ከወራጅ 5 ነጥብ ርቋል። ትላንትና 1 ነጥብ ማሳካቱን ተከትሎ ክሪስታል ፓላስ ከመጨረሻ 5 ጨዋታዎቹ አንድ ብቻ ነው ማሸነፍ የቻለው እና በቅርብ ጨዋታዎችን ለማሸነፍ በጣም እየተቸገረ የመጣ ቡድን ሆኗል። ሊድስ ዩናይትድ በመጨረሻ 5 ጨዋታዎቹ ምንም ጨዋታ አልተሸነፈም። እንግዲህ በዚህ ጥንካሬ የሚቀጥል ከሆነ በፕሪሚየር ሊግ የመቆየት እድሉ በጣም ጥሩ ነው። ግን በጣም ከባድ የሚሆነው ነገሮች ለሊድስ ዩናይትድ ከዚህ በኋላ ከሚያደርጋቸው ጨዋታዎች መካከል 3ቱ በጣም ትልልቅና ከባድ መርሃ ግብሮች ናቸው። በቀጣይ ሳምንት ከማንቸስተር ሲቲ ጋር ነው የሚጫወተው። ከዚያ በኋላ ከአርሰናል እና ከቼልሲ ጋር በተከታታይ በሶስት ሳምንት የሚያደርጋቸው ጨዋታዎች እጅግ በጣም ፈታኝ ናቸው። ከወዲሁ ግን እስካሁን ድረስ በጣም ጥሩ ጉዞ ነው እያደረገ የሚገኘው። ምናልባት እንግዲህ በሊጉ ለመቆየት በቀጣይ የሚያደርጋቸው 3 ትልልቅ ጨዋታዎች እና ከሱ ቀጥሎ የተቀመጡት ክለቦች የሚያስመዘግቡት ውጤትም እንደዚሁ ወሳኝ ነው። በጣሊያን ሴሪያም ትላንት አንድ ጨዋታ ተደርጓል። ሳስኡሎን ከዩቬንቱስ ያገናኘው መርሃ ግብር በዩቬንቱስ 2-1 አሸናፊነት ተጠናቋል። ፓውሎ ዲባላ እንደዚሁም ሞይስኪን የዩቬንቱስን የማሸነፊያ ግቦች አስቆጥረዋል። ራስፓዱሪ አስቀድሞ ግብ አስቆጥሮ ሳስኡሎ ጨዋታውን ይመራ ነበር። በጣም አስደናቂ ግብ ነው ትላንትና ራስፓዱሪ ያስቆጠረው። ከግቡ በላይ ግቡ የተቆጠረበት መንገድ በጣም የሚያስደንቅ ነበር። ትላንትና ዩቬንቱስ ማሸነፉን ተከትሎ አራተኛነቱን ያረጋገጠ ነው የሚመስለው። 66 ነጥቦች ላይ ደርሷል። 3ኛ ደረጃ ላይ ከሚገኘው ከናፖሊ ጋር ያለው የነጥብ ልዩነት 1 ብቻ ነው። ስለዚህ በጣም በጥሩ የውጤት ጉዞ ላይ ነው የሚገኘው። ከተከታዩ ሮማ ጋር የ8 ነጥቦች ልዩነት አሉ። ስለዚህ 4 ውስጥ ገብቶ የማጠናቀቅ እድሉ ዩቬንቱስ በጣም የተሻለ ይመስላል። ትናንትና ጨዋታውን በተመለከተ ብዙ ዝግቦች ነበሩ። በተለይ ሞይስኪን ያስቆጠረው ግብ ተገቢ አይደለም በሚል ትናንትና ሳሱሎች ከጨዋታው በኋላ ሲከራከሩ ነበር። ግን ስህተቱ የት እንደሆነ ለመመልከት ይከብዳል። ንጹህ ግብ ነው ያስቆጠረው፣ ግን በምን ምክንያት ቅሬታ እንዳቀረቡ ግልጽ አይደለም። በጨዋታው ላይ እውነት ለመናገር ሳሱሎ በተለይ በመጀመሪያው አጋማሽ በጣም የተለየ ነበር። ግን ደግሞ በሁለተኛው አጋማሽ ስህተቶቹን አርሞ የገባው ዩቬንቱስ በሚገባ 3 ነጥብ ይዞ ወጥቶ በውድድር አመቱ እንግዲህ 4 ውስጥ ገብቶ ማጠናቀቅ የሚችልበትን እድል አስፍቷል። የአውሮፓ ቻምፒዮንስ ሊግ ስፍራ ለዩቬንቱስ በጣም አስፈላጊ ነው። ዘንድሮ የውድድር አመቱ ሲጀመር 4 ውስጥ ገብቶ የማጠናቀቅ እድሉ ጠባብ እንደነበረ እና ከአመታት በኋላ በአውሮፓ ቻምፒዮንስ ሊግ ላንመለከተው እንችላለን በሚል ስጋቶች ነበሩ። ግን አሌግሪ ነገሮችን አስተካክለው አሁን ዩቬንቱስን ወደ ደረጃ መልሰውታል። የዋንጫ እድል እንኳን የተሟጠጠ ነው የሚመስለው፣ ግን ቢያንስ በቻምፒዮንስ ሊጉ መሳተፍ ለዩቬንቱስ ላከለ ለሚመስል ትልቅ ቡድን በጣም አስፈላጊ ነው እና ይህን ለማሳካት ከጫፍ ደርሰዋል። በአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ ጨዋታዎች ከዛሬ ጀምሮ ይደረጋሉ። ዛሬ አንድ መርሃ ግብር ይደረጋል። ሌላኛው ጨዋታ ነገ ነው የሚደረገው። ዛሬ ምሽት 4 ሰዓት ላይ በኤቲሃድ ስታዲየም ማንቸስተር ሲቲ ከሪያል ማድሪድ ይገናኛሉ።
ማንቸስተር ሲቲ ተከታታይ ሁለተኛ ፍጻሜ ለመድረስ ነው ይህን ጨዋታ የሚያደርገው። በታሪኩ ለመጀመሪያ ጊዜ ባለፈው ዓመት የፍጻሜ ተፋላሚ ሆኖ እንደነበር እናስታውሳለን። በፔፕ ጓርዲዮላ ስር ማንቸስተር ሲቲ የሚገባውን ሁሉ እያደረገ ነው በሀገር ውስጥ ውድድሮች፣ ግን በአውሮፓ መድረክ ግማሽ ፍጻሜ እንኳን መድረስ የተሳነው ቡድን ነው ሲባል ብዙ ጊዜ ሲተች ነበር እና ለመጀመሪያ ጊዜ በፔፕ ጓርዲዮላ ስር ግማሽ ፍጻሜም ቢሆን የደረሰው ባለፈው ዓመት ነበር። ከዚያ በፊት በሩብ ፍጻሜው በተደጋጋሚ ሲወድቅ ተመልክተነዋል። በነ ሊዮን፣ በሊቨርፑል እና በቶተንሃምን በመሳሰሉ ቡድኖች ከሩብ ፍጻሜ ውጪ ሲሆን ቆይቶ ነበር። ዘንድሮ እንግዲህ ባለፈው ዓመት ይህንን ሰበረ እና ዘንድሮ ደግሞ በድጋሚ ለተከታታይ ሁለተኛ ጊዜ የፍጻሜ ተፋላሚ ለመሆን ይፋለማል እና ይህን የሚያሳካ ከሆነ በታሪኩ ለመጀመሪያ ጊዜ ነው ለሁለት ፍጻሜዎች ሲደርስ። ፍጻሜ ደርሶም አያውቅም ነበር ከባለፈው የውድድር ዓመት አስቀድሞ። ባለፈው ዓመት ለፍጻሜ ደረሰ እና አዲስ ታሪክ አጻፈ ፔፕ ጓርዲዮላ። ዘንድሮ ደግሞ ለተከታታይ ሁለተኛ ጊዜ ለመድረስ ነው የሚጫወተው፣ ግን ከዚህም ያለፈ ይጠበቅበታል ማንቸስተር ሲቲ። አሁን በፍጻሜ በመድረስ ታሪክ ማጻፍ ሳይሆን ዋንጫ በማንሳት ደግሞ ሌላ ከፍ ያለ ታሪክ ማጻፍ ይኖርበታል እና ይህን ለማድረግ ነው የሚጫወተው። ስለ ሪያል ማድሪድ ጥሩነት ማውራት አስፈላጊ አይደለም ብሏል ፔፕ ጓርዲዮላ ከጨዋታው አስቀድሞ በሰጠው ጋዜጣዊ መግለጫ። ከነሱ የስኬት ታሪክ ጋር የምንወዳደር ቢሆን ምንም እድል የለንም፣ ታሪክ እዛው ነው እና ልንቀይረውም አንችልም። ነገር ግን የዛሬው ጨዋታ አንድ ለአንድ ምንድነው አንድ ኳስ እያንከባለልን 11 ለ11 ሆነን የምናደርገው ጨዋታ ነው። ስለዚህ የቀደመ ታሪክ ቦታ የለውም የሚል አስተያየት ሰጥቷል። ራሳችንን ለመሆን እንሞክራለን እና በሚገባ እንፎካከራለን ለፍጻሜ ለመድረስ እና ለፍጻሜ ለመድረስ ሁለት በጣም የተለዩ ጨዋታዎችን ማድረግ አለብን። እሱን ለማድረግ የዛሬው ጨዋታ አንድ ድል ነው የሚል አስተያየታቸውን ሰጥተዋል። በፔፕ ጓርዲዮላ እንግዲህ ባለፉት 10ና 11 ዓመታት የቻምፒዮንስ ሊግ ዋንጫን አላነሳም። በዓለማችን ላይ ካሉ ምርጥ አሰልጣኞች መካከል አንዱ ነው እና በተደጋጋሚ ይሄ ይነገራል። ስለ ፔፕ ጓርዲዮላ ምርጥነት መቼም ጥያቄ የሚያነሳ ሰው አይኖርም፣ ግን ደግሞ በእንደዚህ አይነት ትልቅ ውድድሮች ላይ ራሱን ማሳየት አለበት። ወደ ባየር ሚኒክ ሲያመራ በአውሮፓ ቻምፒዮንስ ሊግ በከፍተኛ ደረጃ ይፎካከራል የሚል ተስፋ ነበር። ምክንያቱም የጀርመን ቡንደስሊጋ ማንሳት በስኬት አይሆንም በባየርን ቤት እና ያን ለማድረግ ነበር የሄደው፣ ግን ነገሮች ባሰበው መንገድ አልሄዱም እና ወዲያው በአጭር ነው የባየር ሙኒክ ቆይታውን ያጠናቀቀው። አሁን በሲቲ ረዘም ያለው ዓመታትን እያሰለጠነ ነው የሚገኘው። ሁሉም ነገር እሱ በሚፈልገው ልክ ነው እየሄደ ያለው እና ግን ደግሞ ከሊግ እና ከሀገር ውስጥ ሌሎች ውድድሮች በዘለለ የቻምፒዮንስ ሊግ ዋንጫን በማንሳት ከፍታውን ማሳየት ይኖርበታል እና ይህንን ለማድረግ ነው የሚጫወተው። ካርሎ አንቼሎቲ ከጨዋታው አስቀድሞ እንግዲህ ቡድናቸውን ከጫና ነጻ የሚያደርግ አስተያየት ሰጥተዋል። ይሄ በግማሽ ፍጻሜ ሁለት ያልተጠበቁ ቡድኖች አሉ ብለዋል። አንደኛው ቪያሪያል ነው፣ አንደኛው ደግሞ ሪያል ማድሪድ የሚል አስተያየታቸውን ሰጥተዋል። እውነት ይመስላል የሩብ ፍጻሜውን ጨዋታ በተለይ የመጀመሪያውን ጨዋታ ከተመለከትን የሚሆን ነበር የሚመስለው። ምክንያቱም ድልድሉ ከቼልሲ ጋር ነው እና ከዚያ አስቀድሞ በነበረው የውድድር ዓመት ላይ ሁለቱ ክለቦች ተገናኝተው ቼልሲ ጥሎ ወደ ፍጻሜ አልፎ እንደነበረ እናስታውሳለን በግማሽ ፍጻሜው እና በድጋሚ ከቼልሲ ጋር ነበር የተደለደሉት። የሪያል ማድሪድን ወቅታዊ አቋምና የቼልሲን አቋም ለተመለከተ ሰው በቡድን ባላቸውም ጥራት ቼልሲ የተሻለ ቡድን ይመስል ነበር፣ ግን በስታንፎርድ ብሪጅ መጥቶ የመጀመሪያውን ዙር ጨዋታ አሸንፎ የማይመስለውን ነገር አሳክቶ ወጥቷል እና በሜዳው ከባድ ነገሮች ገጥመውት ነበር በጨዋታው ላይ፣ ግን ነገሮቹን ሁሉ ከመመራት ተነስቶ በመቀልበስ ወደ ግማሽ ፍጻሜ አልፏል። ለዚያ ይመስላል እንግዲህ በግማሽ ፍጻሜው ይደርሳሉ ተብሎ ካልተጠበቁ ቡድኖች መካከል አንዱኛ ነን የሚል አስተያየታቸውን የሰጡት ካርሎ አንቸሎቲ። ለሁሉም ይሄ ቡድኑን ከጫና ነጻ ለማድረግ እንጂ ከሲቲ ጋር ባለው ታሪክ መቼም በጣም የተለየ ቡድን ነው ሪያል ማድሪድ። በአውሮፓ ቻምፒዮንስ ሊግ ታሪክ ተስተካካይ የሌለው ምናልባትም ከዚህ በኋላ በጣም የማድሪድን ክብረ ወሰን ለመድረስ በጣም ብዙ ትግል ይጠይቃል ለሌሎች ክለቦች እና እንደዚህ አይነት ትልቅ ስኬት ያለው ቡድን ነው ሪያል ማድሪድ። እሳቸው ግን ራሳቸውን ቀለል አድርገው በግማሽ ፍጻሜው ሊቸገሩ እንደሚችሉ የሚጠቁም አይነት አስተያየት ሰጥተዋል። ጆአ ካንሴሎ በማንቸስተር ሲቲ በኩል ቅጣት ያለበት ተጫዋች ነው፣ ስለዚህ ዛሬ አይሰለፍም። ካይ ዎከር ሌላ በማንቸስተር ሲቲ በኩል ጉዳት ያለበት ተጫዋች ነው እና ሁለቱ ተጫዋቾች በዛሬ የአሰላለፍ ውስጥ የማይገቡ የሲቲ ተጫዋቾች ናቸው። ካዜሜሮ ጉዳት አለበት፣ ወደ ኢትሃድ ሄዷል፣ ግን ይሰለፋል አይሰለፍም የሚለው እስካሁን ድረስ አልተረጋገጠም። ግን ያለመሰለፍ እድሉ ከፍ ያለ እንደሆነ በተለያዩ መረጃዎች ላይ እየተጠቀሰ ነው የሚገኘው። ዴቪድ አላባ እና ፌርላንድ ሜንዲ ጉዳት ያለባቸው የሪያል ማድሪድ ተጫዋቾች ነበሩ፣ ግን ትላንትና ልምምድ ሰርተዋል። ስለዚህ በጨዋታው ላይ የመሰለፍ እድል ይኖራቸዋል።
ሊቨርፑል ከቪያሪያል ነገ በግማሽ ፍጻሜው ሌላ የሚደረግ ጨዋታ ነው ምሽት 4 ሰዓት ላይ። ቪያሪያል ሳይጠበቅ ነው ግማሽ ፍጻሜ ገብቶ እንግዲህ እንደዚህ አይነት ገድል ያስመለከተ የሚገኘው እስከምን ድረስ ይጓዛል የሚለው የብዙሃን ጥያቄ ነው። በዚህ ሳምንት ሊቨርፑል በምንድነው ከሊቨርፑል ጋር ማነው ከኤቨርተን ጋር ጨዋታ አድርጎ ነበር በመርሲሳይድ ደርቢ እና በዚያ ጨዋታ ላይ ጥልቅ መከላከል ሲገጥሙ ምን ያክል ሊቸገር እንደሚችል በመጀመሪያው አጋማሽ በደንብ ተመልክተናል። እና ጨዋታ ተጫዋቾችም አሁን እንደዚህ አይነት ስጋት አለብን እያሉ ነው የሚገኙት። ቨርጅል ቫን ዳይክ የቪያሪያል መከላከል በጣም ጠንካራ ነው፣ ስለዚህ እንግዲህ ድሎችን በምን አይነት መልኩ መፍጠር እንዳለብን አላውቅም፣ ግን አስቸጋሪ ጨዋታ ሊሆን እንደሚችል ገምታለሁ ብሏል። ለሁሉም ይሄኛው ጨዋታ ነገ ነው የሚደረገው። ሌሎች አጫጭር ጉዳዮችን እንመልከት። ጆርጂዮ ኬሊኒን የተመለከተ ጉዳይ እናንሳ። ከፋይናሊዚማ በኋላ ለጣሊያን ብሔራዊ ቡድን እንደማይጫወት ይፋ አድርጓል። ፋይናሊዚማ በጣሊያን ብሔራዊ ቡድንና በአርጀንቲና ብሔራዊ ቡድን መካከል ዌምብሌ ላይ ነው የሚደረገው በእንግሊዝ። የኮፓ አሜሪካ አሸናፊና የአውሮፓ ዋንጫ አሸናፊ የሚያደርጉት ጨዋታ ነው። ከረጅም ዓመታት በኋላ ለመጀመሪያ ጊዜ ነው ይሄ በሁለቱ አህጉራት መካከል ውድድሮችን የሚያሸንፉ ሀገራት የሚያደርጉት ፍጻሜ ነው። ከዚህ በፊት ይደረግ ነበር፣ ግን ከተደረገ ለመጨረሻ ጊዜ ከተከናወነ ቆይቷል እና ያው ከዚያ ጊዜ በኋላ እንግዲህ ለመጀመሪያ ጊዜ የሚደረግ ጨዋታ ነው እና እዚህ ጨዋታ ላይ ይሰለፋል። ከዚህ ጨዋታ በኋላ ግን ለጣሊያን ብሔራዊ ቡድን አልጫወትም የሚል አስተያየቱን ሰጥቷል። 18 ዓመታት የጣሊያን ብሔራዊ ቡድንን በተከላካይነት አገልግሏል። ይሄ በጣም ረጅም ዓመት ነው። እንግዲህ በውድድር ዓመቱ መጨረሻ ላይ ከጣሊያን ብሔራዊ ቡድን ጋር ብቻ ሳይሆን ከዩቬንቱስ ጋርም እንደዚሁ ሊለያይ የሚችልበት እድል እንዳለ በአስተያየቱ ላይ ሰጥቷል። ጆርጂዮ ኬሊኒ የውድድር ዓመቱን ማጠናቀቅ የመጀመሪያ ግቤ ነው እና ዩቬንቱስን በአውሮፓ ቻምፒዮንስ ሊግ እንዲሳተፍ ማስቻል የመጀመሪያ ቅዴ ነው። ከዚያ በኋላ ግን ከዩቬንቱስ ጋር ስለሚኖረኝ ቆይታ ከቤተሰቦቼ ጋር በመመካከር እወስናለሁ የሚል አስተያየቱን ሰጥቷል። ለእኔም ለክለቡም ለቤተሰቦቼም የሚጠቅም ነገር ለመወሰን ዝግጁ ነኝ፣ ምክንያቱም እስካሁን ድረስ ላለፉት ዓመታት በቂ ጊዜን ለቤተሰቦች አልሰጠሁም። ስለዚህ እግር ኳስ ይበቃኛል ወይስ ቀለል ወዳሉ ሊጎች እጅ ይጫወታለሁ የሚለውን በውድድር ዓመቱ መጨረሻ ላይ ነው የምወስነው የሚል አስተያየቱን ሰጥቷል። 38 ዓመቱ ላይ ደርሷል። በጣም ትልቅ ነው መቼም፣ ይሄ ለእግር ኳስ ተጫዋች ረጅም እድሜ ነው እና የኬሊኒ በጣም የሚለየው ሁሉንም እስካሁን የተጫወተባቸውን ዓመታት በከፍታ ነው የተጫወተው። እውነት ለመናገር ያለፉት ሁለት ዓመታት መጠነኛ ጉዳት የሚያስተናግድባቸው በተለይ በዘንድሮ ውድድር ዓመት በተደጋጋሚ የተጎዳበት ዓመት ነው። ግን እንደዚያም ሆኖ ለዩቬንቱስ ጥሩ ግልጋሎት እየሰጠ ነው የተመለከት ነው እና እስከ 2023 ድረስ የሚያቆይ ቀሪ ኮንትራት አለው ከዩቬንቱስ ጋር። ግን ይሄ ኮንትራት ከመጠናቀቁ አስቀድሞ ዩቬንቱስን ሊለቅ የሚችልበት እድል እንዳለ እንደዚሁ ይፋ አድርጓል። ከ2005 ጀምሮ ለዩቬንቱስ ተጫውቷል። 556 ጨዋታዎችን ለዩቬንቱስ በአጠቃላይ እስካሁን ድረስ አድርጓል። እንግዲህ ቀሪ የሚቀረው ኮንትራት አለ፣ የሚቀሩ ጨዋታዎችም አሉ ለዩቬንቱስ። በእነዚህ ጨዋታዎች ላይ የሚሰለፍ ከሆነ የጨዋታዎቹ ቁጥር ከፍ ይላል እና ለሀገሩ ለጣሊያን ብሔራዊ ቡድንም 116 ጨዋታዎችን አድርጓል። ይሄ ከፒርሎ እኩል በብዙ ጨዋታዎችን በማድረግ በጣሊያን ብሔራዊ ቡድን ታሪክ አምስተኛ ተጫዋች ያደርገዋል እና ምን ያክል በብሔራዊ ቡድንም በክለብም ከፍተኛ አገልግሎት ሲሰጥ የነበረ ተጫዋች እንደነበረ የሚያሳይ ነው እና በሀገሩ በጣሊያን እግር ኳስ ታሪክም ከምንጊዜም ምርጥ ተጫዋቾች መካከል አንዱ ነው። ጆርጂዮ ኬሊኒ በመሀል ተከላካይነት በጣም ጥሩ ስኬቶችን አምጥቷል። ከሀገሩ ጋር የአውሮፓ ዋንጫ አሸንፏል። ከዚያ ውጪ ከክለቡ ጋር በጣም በተደጋጋሚ የተለያዩ ክብሮችን አሳክቷል እና እንደዚህ አይነት ትልቅ የተጫዋችነት ጊዜን በሀገሩ አሳልፎ ነበር። አሁን በዌምብሌ ከሚደረገው የጣሊያንና የአርጀንቲና ብሔራዊ ቡድን ጨዋታ በኋላ ራሱን ከብሔራዊ ቡድን እንደሚያገል ኬሊኒ ይፋ አድርጓል። አንቶኒዮ ሩዲገር ሪያል ማድሪድን ለመቀላቀል ተቃርቧል። የአራት ዓመት ኮንትራት በሪያል ማድሪድ ለመፈረም በቃል ደረጃ መስማማቱንም እንደዚሁ እየተነገረ ነው የሚገኘው። ሩዲገር ከላምፓርድ ጋር በነበረው አስከፊ ጊዜ የቼልሲ ቆይታው ጥያቄ ምልክት ውስጥ ገብቶ እንደነበር እናስታውሳለን ከሁለት ዓመት በፊት ግን አሁን ከአዲሱ አሰልጣኝ ከቱሀል መምጣት በኋላ በደንብ እንደ አዲስ ራሱን እየፈጠረ ያለ ተጫዋች ሆኖ በቼልሲ ቤት በጣም ጥሩ ግልጋሎት እየሰጠ ነው የሚገኘው። በ2017 ነበር ከሮማ 35 ሚሊዮን ዩሮ አውጥተው ያስፈርመውት የነበረው። አሁን በነጻ ዝውውር ነው ተጫዋቹን ሊያጡት የተቃረቡት። በጣም ጥሩ ግልጋሎት ነው እውነት ለመናገር ለቼልሲ የሰጠው። የአውሮፓ ቻምፒዮንስ ሊግን አምጥቷል። ከዚያ ውጪ
የዩሮፓ ሊግ ዋንጫንም ቢሆን ለቼልሲ አምጥቷልና እንደዚህ አይነት ትልልቅ ዋንጫዎችን በስታንፎርድ ብሪጅ ከክለቡ ጋር ማሳካት የቻለ ተጫዋች ነው። ነገር ግን በክለቡ የመቆየት ፍላጎት ነበረው ተብሏል። ግን ደግሞ እሱ የሚፈልገውን ጥያቄ ክለቡ ማሟላት አልቻለም። በዚያ ምክንያት ለመለያየት ተገዷል ተብሏል። አንደኛው ትልቁ ምክንያት የተጫዋቹን ኮንትራት ለማራዘም ቼልሲ አሁን እገዳ ላይ ነው የሚገኘው። ስለዚህ ሩዲገር በክለቡ ማቆየት የሚያስፈልግ ከሆነ ቶሎ የአዲሱ የክለቡ ባለሀብት መታወቅ አለባቸው፣ የክለቡ ባለቤቶች መታወቅ አለባቸው። ግን ይሄ በፍጥነት እየሆነ አይደለም የሚገኘው እና የክለቡ ባለቤቶች ባልተረጋገጡበት ሁኔታ የሩዲገርን ኮንትራት ማደስ ከባድ ነው። ይህን ያክል ደሞዝ ይከፈልሃል እና ይህን ያክል ዓመት በክለባችን ትቆያለህ ብሎ ኮንትራት ለማራዘም አስቸጋሪ ነው እና በዛ ምክንያት ቱኸልም እኔም በግሌ ሞክሬያለሁ፣ ክለቡም ጥረት አድርጓል በተወሰነ መልኩ። ግን ደግሞ አሁን ያሉብን ችግሮች የተጫዋቹን ኮንትራት ለማራዘም የሚያስችሉ አይደሉም፣ በዚያ ምክንያት ክለቡን ይለቃል የሚል አስተያየቱን ሰጥቷል። ከዚህ ከቼልሲ ጋር በተያያዘ ከሽያጩ ጋር እንግዲህ እስከ 2032 ድረስ ለቀጣዮቹ 10 ዓመታት ክለቡን ያለምንም ችግር ማስተዳደር የሚችል ባለሀብት ብቻ ለመጨረሻ ኃላፊነቱ እንደሚሰጠው ወይም ሽያጩን እንደሚያከናውን ሬን ግሩፕ አስታውቋል። ሬን ግሩፕ የቼልሲን ሽያጭ የሚያከናውን የሚመራ ባንክ እንደሆነ ይታወቃል። ስለዚህ በቀጣይ 10 ዓመታት ቼልሲን ለየትኛውም አካል ሸጡ ወይም ለየትኛውም አካል አሳልፎ መሸጥ እንደሌለበትና ለ10 ዓመታት በአቅም አደራጅቶ ቼልሲን መምራት የሚችል ሀብት መጠን ያለው ሰው መወዳደር እንዳለበት አስታውቋል። የመጨረሻ 3 ባለ ሀብቶች ቀርተዋል እየተባለ ነው የሚገኘው ከሽያጩ ጋር በተያያዘ። ሽያጩ በዚህ አንድ ወር ውስጥ ይጠናቀቃል ተብሎ ነው የሚጠበቀው። ያም አይሆን ከሆነ የእንግሊዝ ፕሪሚየር ሊግ ከተጠናቀቀ በኋላ ሽያጩ ማከናወን አይችልም። እስከዚያ ድረስ ሽያጩን አከናውኖ በቀጣይ ውድድር ዓመት በሊጉ እንደሚሳተፍ ማረጋገጫ መሰጠት አለበት። ያ ለመሆን ደግሞ የውድድር ዓመቱ ከመጠናቀቁ አስቀድሞ መፈጸም አለበት ተብሏል። መሐመድ ኤሌኒ በአርሰናል መቆየት እንደሚፈልግ ተናግሯል። ክለቡ እኔ እንድቆይ የሚፈልግ ከሆነ እኔ በጣም ደስተኛ ነኝ፣ በየትኛውም አጋጣሚ ኮንትራቴን ለመፈረም ዝግጁ ነኝ የሚል አስተያየቱን ሰጥቷል። ላለፉት 6 ዓመታት በክለቡ ልክ እንደ ቤተሰብ ሆኜ ነው እየተጫወትኩኝ የምገኘው እና ለመቆየት ዝግጁ ነኝ ብሏል። በቅርብ ጊዜያት በጣም ጥሩ ግልጋሎት እየሰጠ ነው የሚገኘው ለአርሰናል። ሚኬል አርቴታም በተጫዋቹ ደስተኛ ነው። ስለዚህ የመቀጠል እድሉ በጣም ሰፊ ነው የሚመስለው። አርሰናልን የተመለከተ ሌላ ጉዳይ ለማንሳት በክረምት የዝውውር መስኮት አጥቂ ያስፈርማል ተብሎ እየተጠበቀ ይገኛል። አሁን ከታሚ አብርሃም ጋር ስሙ እየተያያዘ ነው የሚገኘው። ተጫዋቹን ከሮማ ለማስፈረም እስከ 60 ሚሊዮን ዩሮ ሊያቀርብ ይችላል እየተባለ ነው የሚገኘው። ግን ይሄን የሚያደርገው የገብርኤል ጄሱስ ዝውውር የማይሳካ ከሆነ ነው እና ምናልባት የጄሱስ እና የታሚ አብርሃም ዝውውር የማይሳካ ከሆነ ደግሞ ቪክቶር ኦሲሚህን ከናፖሊ ለማስፈረም በግልጽ ንግግር ጀምሯል እና ተጫዋቹን ማግኘት ስለሚቻልበት መንገድም ከክለቡ ጋር እየተነጋገረ ነው ተብሏል። ግን ናፖሊ 67 ሚሊዮን ዩሮ ከተጫዋቹ ዝውውር ይፈልጋል ተብሏል እና አርሰናል ይህንን መክፈል ይችላሉ የሚለው ጥያቄ ነው የሚሆነው። ስለዚህ በአንጻራዊነት ቀለል ያለ ዋጋ የሚጠይቁ ክለቦች ካሉ ወይም ታሚ አብርሃምና የገብርኤል ጄሱስ ዝውውር አነስተኛ ወጪ የሚጠይቁ ከሆነ እነሱን የማዘዋወር እድሉ ሰፊ ነው ተብሏል። ማንቸስተር ዩናይትድን የተመለከተ ጉዳይ እናንሳ። የፍራንኪ ዲዮንግን ከባርሴሎና ለማስፈረም ጥያቄ ሊያቀርብ ነው ተብሏል። እንግዲህ ተጫዋቹ በባርሴሎና በጣም ጥሩ ጊዜ ነው እያሳለፈ የሚገኘው። ግን ባርሴሎና የገንዘብ ችግሩን ለመቅረፍ እንደዚህ አይነት ተጫዋቾችን መሸጥ ይኖርበታል ተብሏል እና ፍራንኪ ዲዮንግን በከፍተኛ ገንዘብ ማንቸስተር ዩናይትድ ሊያዘዋውረው ይችላል። በዚያም የዝውውሩ አካል ሆኖ ወደ ክለቡ ወደ ባርሴሎና ራሽፎርድና አሌክስ ቴሌሽን የዝውውሩ አካል አድርጎ ለመሸኘት እንደዚሁ ፍላጎት እንዳለው ተሰምቷል። ፖል ፖግባ ከማንቸስተር ዩናይትድ እንደሚለቅ አሁን ነገሮች ሁሉ የተረጋገጡ ይመስላል። ለቡድን አጋሮቹ ክለቡን እንደሚለቅ አስታውቋል ተብሏል ፖል ፖግባ። ከዚያ ውጪ ባርሴሎናን የተመለከተ አንድ ጉዳይ ለማንሳት የሮናልድ አራሁን ኮንትራት ለመራዘም ከጫፍ ደርሷል ተብሏል። እስከ 2026 ተጫዋቹ በባርሴሎና ለመቆየት የሚያስችለውን ኮንትራት ለመፈረም ተስማምቷል። በቅርብ ቀናት ውስጥም ይሄ ይፋ ይደረጋል ተብሎ ይጠበቃል። ሰርጂ ሮቤርቶንም በተመለከተ ኮንትራቱን ለማደስ ባርሴሎና ንግግር እያደረገ ነው የሚገኘው እና የዚህም ተጫዋች የውል ማራዘሚያ ንግግር በጥሩ መንገድ እየሄደ እንደሆነ ባርሴሎና አሳውቋል ተብሏል። ኒውካስል ዩናይትድ ሬናን ሎዲን ከአትሌቲኮ ማድሪድ ለማስፈረም ፍላጎት አለው ተብሏል። በጥር የዝውውር መስኮት ኬራን ትሪፒየን የቀኝ ተመላላሹን አስፈርሞ ነበር። አሁን ደግሞ የግራ ተመላላሹን ብራዚላዊ ለማስፈረም ፍላጎት አለው ተብሏል። ሎዲ በ2019 ነበር አትሌቲኮ ማድሪድን የተቀላቀለው። 115 ጨዋታ አድርጓል። በጣም ጥሩ ጊዜን እያሳለፈ ነው የሚገኘው። አሁን በኒውካስል እይታ ውስጥ ነው የሚገኘው እና ኒውካስል ተጫዋቹን ለማስፈረምም ጥያቄ ሊያቀርብ ነው ተብሏል። ትላንትና በ20ኛ ሳምንት የተደረጉ ጨዋታዎች አሉ።
አዲስ አበባ ከተማ ከአዳማ ከተማ የሚያደርጉት ጨዋታ በትላንት ያደረጉት ጨዋታ ትላንት ከተከናወነው መካከል ነበር። 0-0 በሆነ አቻ ውጤት ተጠናቋል። ይሄኛው መርሃ ግብር አዳማ ከተማ አሁንም ማሸነፍ ተስኖታል። በሊጉ እንግዲህ ጨዋታዎችን ባለማሸነፍ የሚታወቅ ክለብ እንደሆነ ያስተዋል ነው ምንገኘው። በዘንድሮው ድራማት እያንዳንዱን ጨዋታዎች እንግዲህ በአቻ ውጤት ነው በአብዛኛዎቹን እያጠናቀቀ የሚገኘው። 20 ጨዋታ ነው ትላንትና በሊጉ ያደረገው። ከነዚህ መካከል 13ኛ አቻው ሆኖ የትላንትና ውጤት ተመዝግቦለታል። በቅርብ ሳምንት ወደ ማሸነፍ መምጣት የሚችልባቸው ድሎች ይኖራሉ ተብሎ ይጠበቅ ነበር። ዋንኛው ምክንያት ደግሞ ጨዋታዎች በአዳማ ነው እየተደረጉ የሚገኙት። ስለዚህ ቢያንስ ባለፉት በመጀመሪያው ዙር የኢትዮጵያ ፕሪሚየር ሊግ የነበረውን ያቻ ውጤት ወደ አሸናፊነት የማምጣት ድል ይኖራል ተብሎ ይጠበቅ ነበር። ይሄ የሆነ አይደለም የሚገኘው። ትላንት ለሁሉም አንድ ነጥብ አግኝቷል እና ወደ 9ኛ ደረጃ ከፍ ብሏል። 25 ነጥቦችን በአጠቃላይ እስካሁን ድረስ በሊጉ ይዞ ግን በውድድር አመቱ ያሸነፋቸው የጨዋታ መጠኖች በጣም ጥቂት ናቸው። 4 ጨዋታ ብቻ ነው እስካሁን ድረስ በኢትዮጵያ ፕሪሚየር ሊግ ማሸነፍ የቻለው። የተሸነፈው አነስተኛ ጨዋታ ነው። 3 ጨዋታ ብቻ ነው እስካሁን ድረስ የተሸነፈው። ምናልባት እንግዲህ በሊጉ አነስተኛ ሽንፈት ካስተናገዱ ክለቦች መካከል አንደኛው እሱ ነው። አርባ ምንጭ ከተማና ሲዳማ ቡና ሌሎች 3 ጨዋታዎችን በውድድር አመቱ እስካሁን ድረስ የተሸነፉ ክለቦች ናቸው። ከነሱ ቀጥሎ እንግዲህ ሌላ 3 ጨዋታ የተሸነፈው ክለብ አዳማ ከተማ ነው። ግን የአቻ ውጤቱ ከመቼውም ጊዜ በላይ በጣም በስቶ ተመልክተነዋል። ከዚያ ውጪ እንግዲህ በአዲስ አበባ ከተማን በተመለከተ ትላንትና ማሸነፍ ቢችል ኖሮ ከወራጅ ቀጠና መውጣት ይችል ነበር። ይሄን እድል ነው ሳይጠቀምበት የቀረው። በሊጉ 20 ነጥቦች ላይ ደርሷል። ከ13ኛ ደረጃ ላይ ከሚገኘው ከድሬዳዋ ከተማ ያለው የነጥብ ልዩነት አንድ ብቻ ነው። ያለፉትን 3 ተከታታይ ጨዋታዎች አዲስ አበባ ከተማ አልተሸነፈም፣ አንድ አሸንፏል። ቀሪ 2 ጨዋታዎችን ደግሞ በአቻ ውጤት ነው ያጠናቀቀው። የትላንትናው አቻ ተከታታይ 2ኛ አቻው ነው። ከፋሲል ከነማ ጋር በ19ኛ ሳምንት አቻ ተለያይቶ እንደነበር እናስታውሳለን 2-2 በሆነ ውጤት። ትላንትና በድጋሚ ሌላ የአቻ ውጤት አስመዝግቧል። ለሁሉም እንግዲህ ከወራጅ ቀጠና መውጣት እድል ካለው የተሻለው ክለብ ይመስላል አዲስ አበባ ከተማ። ግን በቀጣይ የሚያደርጋቸውን ጨዋታዎች ማሸነፍ ይኖርበታል። አሁን በሊጉ አብዛኛዎቹን ክለቦች ከተመለከትን በነጥብ ስሌት የመውረድ አደጋ አለባቸው። ለምሳሌ 6ኛ ደረጃ ላይ የሚገኘው ኢትዮጵያ ቡና ከአዲስ አበባ ከተማ ጋር የነጥብ ልዩነቱ 8 ብቻ ነው። ያ ማለት ከ3 ጨዋታ ያነሰ እና በሊጉ የመቆየት እድሉ ሰፊ ነው። ግን እያንዳንዱ ጨዋታዎች ደግሞ እንዳልኩሽ እንግዲህ ውጤት ማስመዝገብ የግድ ያስፈልጋል በፕሪሚየር ሊጉ ለመቆየት። ወልቂጤ ከተማ ከድሬዳዋ ከተማ ያደረጉት ጨዋታ 1-1 በሆናቸው ውጤት ተጠናቋል። ትላንትና ሄኖክ አየለ ለወልቂጤ ከተማ ለድሬዳዋ ከተማ ግብ አስቆጥሯል። ለወልቂጤ ከተማ ደግሞ ጌታነህ ከበደ በፍጹም ቅጣት ምት ግብ ያስቆጠረ ተጫዋች ነው። ድሬዳዋ ከተማ የመጀመሪያዎቹን 15 ደቂቃዎች በጨዋታው ላይ ብልጫ ወስዶ ነበር የተጫወተው እና ተደጋጋሚ ድሎችንም ለመፍጠር ሞክሯል። እኔው ካሳሁን ትላንት የግብ አግዳሚ ሞክሮ መልሶበታል። በጣም አስደናቂ ሙከራ አድርጎ ነበር። ምናልባት ይሄኛው ግብ ተቆጥሮ ቢሆን የጨዋታው መልክ በጣም ይቀየር ነበር። ለድሬዳዋ ለወልቂጤ ከተማ ነገሮች በጣም ከባድ ይሆኑ ነበር። ግን ከዚያ በኋላ በጨዋታው ላይ ያንሰራራ የመጣው ወልቂጤ ከተማ በተለይ በሁለተኛው አጋማሽ ፍጹም የጨዋታ ብልጫ የሙከራን ብልጫ ወስዶ በፍጹም ቅጣት ምት አንድ ግብ አስቆጥሮ ከጨዋታው 1 ነጥብ ይዞ ወጥቷል። በኃይሉ ተሻገር ትላንትና ያለቀላቸው 2 እድሎችን አግኝቶ ነበር፣ ግን ሳይጠቀምባቸው ቀርቷል። ፍሬው ጌታ አሁን የድሬዳዋው ግብ ጠባቂ ትላንት ተደጋጋሚ ስህተቶችን ሲሰራ ተመልክተናል። በተለይ ከርቀት የሚመቱ ኳሶችን እንግዲህ በአንድ የመያዝ ችግር ነበረበት። በተደጋጋሚ ኳሶችን ይተፋ ነበር እና በዚያም አጋጣሚ ላይ ዋሃቢ አዳምስ ትላንትና ግብ አስቆጥሮ ነበር፣ ግን እንደ እድለኛ ሆኖ ከጨዋታ ውጭ ሆኖለታል በአቋቋምና በዚያ ምክንያት ተርፎ ወጥቷል። ግን ተደጋጋሚ ስህተቶችን ትላንትና ፍሬው ሲሰራ ተመልክተነዋል። ያልተቆጠሩ ምናልባትም በቀላሉ ግብ መሆን የሚችሉ አጋጣሚዎችን ትላንትና ወልቂጤ ከተማ በተለይ በሁለተኛው አጋማሽ ሳይጠቀምበት ወጥቷል። የኢትዮጵያ ፕሪሚየር ሊግ የ20ኛ ሳምንት ጨዋታዎች ዛሬም ቀጥለው ይደረጋሉ። አርባ ምንጭ ከተማ ከፋሲል ከነማ አስቀድመው ቀን 9 ሰዓት ላይ የሚገናኙ ክለቦች ናቸው። አርባ ምንጭ ከተማ 9 ተከታታይ ጨዋታዎችን አልተሸነፈም፣ በጥሩ ጥንካሬ ላይ ሆኖ ነው ዛሬ ፋሲል ከነማን የሚገጥመው። ፋሲል ከነማ በአዲሱ አሰልጣኙ ስር እስካሁን ድረስ ምንም ጨዋታ አልተሸነፈም። እንግዲህ በጥሩ ጉዞ ላይ ነው የሚገኘው። አንድ ጨዋታ ተሸንፎ ነበር፣ ግን
የተጫዋች ተገቢነት ጥያቄ አስቶ ከወልቂጤ ጋር በነበረው ጨዋታ 3 ነጥብ ለሱ ተሰጥቶታል። ስለዚህ ምንም ጨዋታ አልተሸነፈም በነጥብ ደረጃ እንደማለት ነው። እንግዲህ በጣም መጥፎ ነገሩ ፋሲል ከነማ ዘንድሮ የቀደመ ብቃቱ ላይ አይደለም የሚገኘው። እርግጥ ነው እስካሁን ድረስ በፕሪሚየር ሊጉ 4 ጨዋታ ብቻ ነው የተሸነፈው። ከሱ በላይ ብዙ ጨዋታ የተሸነፉት ሐዋሳ ከተማና ወላይታ ድቻ በደረጃ ሰንጠረዡ ከሱ በላይ ነው የተቀመጡት። ግን የፋሲል ከነማ ሌላው የዘንድሮ የውድድር ዓመት ችግር አቻ ውጤቶች ናቸው። ጨዋታም በቀደመ ልክ ተቆጣጥሮ በበላይነት ጨዋታዎችን እያሸነፈ አይደለም የሚገኘው። እስካሁን ድረስ 8 ጨዋታ ነው በፕሪሚየር ሊጉ ያሸነፈው፣ 7 ጨዋታዎችን በአቻ ውጤት አጠናቋል። ምን ያክል እንግዲህ የሚያሸንፋቸውና አቻ የሚለያይባቸው ጨዋታዎች ተቀራራቢ እንደሆኑ በደንብ መመልከት ይቻላል እና ባለፈው ዓመት ልክ አይደለም የሚገኘው። ስለዚህ ዛሬ የሚገጥመው ደግሞ አርባ ምንጭ ነው። አርባ ምንጭ በሊጉ ትልልቅ ክለቦችን የማሸነፍ ብሂል ያለው በትልልቅ ክለቦች የማይሸነፍ አይነት ቡድን ነው። ከበላዩ ከተቀመጡ 6 ክለቦች ጋር ዘንድሮ ጨዋታ አከናውኖ የተሸነፈው በወላይታ ድቻና በሐዋሳ ከተማ ብቻ ነው። በተቀሩት ጨዋታዎች አሸንፏል፣ አቻ ተለያይቷል። ለምሳሌ ከኢትዮጵያ ቡና ጋር ያደረገውን ጨዋታ አሸንፏል። ከቅዱስ ጊዮርጊስ ጋር አቻ ተለያይቷል። ከሲዳማ ቡና ጋር በተመሳሳይ አቻ ተለያይቷል። እና ራሱ ከፋሲል ከነማ ጋር ደግሞ በመጀመሪያው ዙር ያደረገውን ጨዋታ 1-1 በሆነ ውጤት አጠናቋል። እና ምን ያክል ከባድ ቡድን እንደሆነ ትልልቅ ክለቦችን ሲገጥም በሚገባ አስመልክቶናል። የአርባ ምንጭ ከተማ ችግር ትንንሽ ክለቦች ናቸው። ትልልቅ ክለቦች ላይ በሚገባ እንዴት ጨዋታን ተቆጣጥሮ መውጣት እንዳለበት፣ እንዴት በሚገባ በተገቢው መንገድ መከላከል እንዳለበት የሚያውቅ ቡድን ነው። ትንንሽ ክለቦች ላይ ግን በመልሶ ማጥቃት የሚጠቃ ቡድን እንደሆነ በሚገባ ተመልክተነዋል። ስለዚህ ዛሬ ለፋሲል ከነማ እንግዲህ የሚጠበቀውን የመከላከል ጥንካሬውን ይዞ ወደ ሜዳ እንደሚገባና ፈተና ሊሆንበት እንደሚችል ይጠበቃል። ፋሲል ከነማ እንግዲህ በዛሬ ምሽቱ ጨዋታ ላይ ድል የሚቀናው ከሆነ 9 ሰዓት ላይ በሚደረገው ጨዋታ በ34 ነጥብ ወደ 2ኛ ደረጃ ከፍ ይላል። የሐዋሳ ከተማ ጨዋታ እስኪደረግ ምናልባት ሐዋሳ ከተማ የሚሸነፍለት ከሆነ ደግሞ እንግዲህ በ2ኛነቱ የሚቀጥል ነው የሚሆነው። ይህንን ለማሳካት ዛሬ ወደ ሜዳ ይገባል። ሀዲያ ሆሳዕና ከሐዋሳ ከተማ ሌላ ዛሬ ምሽት 12 ሰዓት ላይ በሊጉ የሚደረግ ጨዋታ ነው። ሐዋሳ ከተማ የሚያሸንፍ ከሆነ ከቅዱስ ጊዮርጊስ ጋር ያለውን የነጥብ ልዩነት ወደ 7 ማጥበብ ይችላል። አሁን ላይ 34 ነጥብ ነው ያለው። የሚያሸንፍ ከሆነ ወደ 37 ነጥብ ከፍ ይላል። ስለዚህ ይህን አጋጣሚ መጠቀም የሚችል ከሆነ ዛሬ እንመለከታለን። ከተከታዩ ከወላይታ ድቻ ጋር ያለውን የነጥብ ልዩነት ደግሞ ወደ 3 ያርቃል። ዛሬ የሚያሸንፍ ከሆነ ሀዲያ ሆሳዕና ካሸነፈ ኢትዮጵያ ቡናን በመብለጥ በሊጉ 6ኛ ደረጃ ላይ ይቀመጣል። የመጀመሪያው ዙር የሁለቱ ክለቦች ጨዋታ አቻ በሆነ ውጤት ነበር ተጠናቆ የነበረው። ዘንድሮ ሐዋሳ ከተማ እንግዲህ ሲጫወት ብዙ ቀይ ካርዶች ይመዘዛሉ፣ በበሱ በኩልም በተቃራኒ ቡድኖች በኩልም። በአጠቃላይ እስካሁን ባደረጋቸው 19 ጨዋታዎች ላይ ካደረጋቸው 19 ጨዋታዎች በ9ኙ የቀይ ካርድ ተመዟል። እሱ በሚያደርጋቸው ጨዋታዎች ላይ 4ቱ ከራሱ ከሐዋሳ ከተማ በኩል የወጡ ናቸው። 5 ሌሎች ቀይ ካርዶች ደግሞ በተጋጣሚዎቹ ቡድኖች ላይ የተመዘዙ ናቸው እና በጣም ጥሩ እግር ኳስ የሚጫወት ቡድን እንደሆነ ይታወቃል። ስለዚህ ጥሩ እግር ኳስ የሚጫወቱ ቡድኖች ላይ ጥፋቶች ይኖራሉ አንዳንዴ እና ለሁሉም ዘንድሮ ብዙ ቀይ ካርዶች የሚመዘዙበት መርሃ ግብር ነው ሐዋሳ የሚያከናውናቸው ጨዋታዎች።